የዛሬ የቢላል መረጃ ስፖንሰሮች Spring Garden Academy Najmat Al Habasha General Trading Al Najashi የባህል ህክምና Riyat Medical Treatment and Facilitation Spring Gardens Academy መገናኛ ኮከብን ጻፊት ለፊት በሚገኘው የተንጣለለ ግቢው ልጆችን አዘጋጅቶ ለማብቃትና ስኬታማ ለማድረግ እየተጋ የሚገኘው Spring Gardens Academy በ2014 የትምህርት ዘመን ተማሪዎችን ለመቀበል ቅድመ ዝግጅቱን አጠናቆ በመዝገባ ላይ ይገኛል። ለልጆቹ ጥራት ያለው ትምህርት በሰላማዊና ምቹ አካባቢ ለማግኘት ምርጫው Spring Gardens Academy ይሁን። አድራሻችን 24 ኮከብን ጻ ኢትዮጵያ ንግድ ባንክ ፊት ለፊት በስልክ ቁጥር 0118639946 ያገኙናል። Spring Gardens Academy አልነጃሽ የባህል ህክምና መስጫ ማዕከል የባህል ህክምና ለብዙ ሺህ ዓመታት አማራጭ ህክምና መንገድ ሆኖ በመላው ዓለም ጥቅም ላይ ውሏል። በቻይና፣ በግሪክ፣ በግብጽና ሌሎች ሀገራት ከ5000 ዓመት በላይ ተፈጥሯዊ የሆነው የህክምና መንገድ ተጠቅመዋል። አልነጃሽ የባህል ህክምና ማዕከል የረጅም ጊዜ ልምድ ባላቸው ባለሙያዎች በንጹህና ጽዱ ተቋሙ ለተለያዩ አይነት በሽታዎች የባህላዊ ህክምናና አገልግሎት እየሰጠ ይገኛል። አልነጃሽ የባህል ህክምና ማዕከል ለኪንታሮት፣ ለማህፀን ህክምና፣ ለጉበት በሽታ ወይም ለወፍ፣ ለደም ግፊት፣ ለወር አበባ መዛባት፣ ለጨጓራ፣ ለሪህ፣ ለአስም፣ ለሚጥል በሽታና ለሌሎች የጤና ችግሮች መፍትሄ ያገኛሉ። እርሶ ወደኛ ጋር ይምጡ፣ ጤንነቱ የተሻለ ደረጃ ላይ እንዲሆን ሁሉን ነገር እናደርጋለን። አድራሻ አዲስ አበባ አየር ጤና አካባቢ አዶናይ ካፌ ጀርባ ያገኙናል። ለበለጠ መረጃ በ0913001817 በ0905252525 ይደውሉልን። አልነጃሺ የባህል ህክምና ማዕከል የመዲናችን አዲስ አበባ የልብ ትርታ ይሆናል ተብሎ በሚጠበቀውና በዱባይ መንግስት ከለጋሃር ጀርባ በሚገነባው የኤግል ሂልስ ፕሮጀክት በ600 ሜትር ርቀት ላይ የሚገኝ ውብና ዘመናዊ ባለ 15 ፎቅ አፓርታማ ባለቤት መሆን ይፈልጋሉ? ግንባታው ከ70% በላይ የተጠናቀቁትን እነዚህን ቤቶች በቅናሽ ዋጋ ዛሬውኑ ይሸምቱ። ባለ 1 መኝታ 71 ካሬ፣ ባለ 2 መኝታ 81 ካሬ፣ ባለ 3 መኝታ 132 እና 137 ካሬ ቤቶችን ከኛ ያገኛሉ። ቅድመ ክፍያ 30% ብቻ ሲሆን ቀሪውን 70% በሁለት ዓመት ጊዜ ውስጥ በ6 ጊዜ ክፍያ ቀስ ብለው የሚከፍሉት ይሆናል። ሙሉ ክፍያ ለሚከፍሉ ደንበኞች እስከ 10% ቅናሽ እናደርጋለን። ለበለጠ መረጃ በ0992232323 ይደውሉ። በቴሌግራም፣ ዋትስአፕ፣ ቫይበር እና ኢሞ ያገኙናል። በአለም የንግድ ከተማ ከሆነችው ቢቷ ዱባይ የካርጎ ጭነት አገልግሎት ያስፈልጋታል? እንግዲያውስ ሐሳብ አይግባው። ነጅመንት አል ሀበሻ ፈጣንና አስተማማኝ የካርጎ አገልግሎት ሰጪ ድርጅት 24 ሰዓት አገልግሎት በሚሰጠው መጋዘናችን እቃዎችን ተረክበን እንደርሶ ሆነን ወደ ኢትዮጵያ እንልካለን። የምንሰጣቸው አገልግሎቶች አዲስና ያገለገሉ መኪኖች ጭነት፣ የኮስሞቲክስ፣ የስፔር ፓርት፣ የምግብ ግብአቶች፣ የማሽነሪ፣ የተቀጣጣይ እቃዎች፣ ጨርቃጨርቆች እንዲሁም ቀዝቃዛ ምግቦችን የሙቀት መቆጣጠሪያ በተገጠመላቸው የፍሪጅ ኮንቴነሮቻችን እንጭናለን። ከየትኛውም ሀገር ለሚጫኑ እቃዎች የዶክመንቴሽን አገልግሎት ለማግኘትም ነጅመንት አል ሀበሻን ምርጫው ያድርጉ። ለበለጠ መረጃ 97156869292929 97156929960 በቴሌግራም፣ በዋትስአፕ ወይም በቀጥታ ስልክ ያናግሩን። ምላሻችን ፈጣን ነው። በእኛ ሲጭኑ ነጻ የዱባይ ቪዛ ያገኛሉ። ነጅመንት አል ሀበሻ ጀነራል ትሬዲንግ። አርስተ ዜና፣ መታወቂያ ሳይዙ መንቀሳቀስ ከ3 እስከ 10 ዓመት ያስቀጣል ተባለ። የቤኒሻንጉል ጉሙዝ ክልል ልዩ ኃይል አዛዥ በቁጥጥር ስር መዋላቸው ተሰማ። አፍጋኒስታን የአሜሪካ ኮንግረስ ገንዘብ እንዲለቅ ጠየቀ። ፓኪስታን በህንድ ሙስሊሞች ላይ የተጣለውን የጁምአ ሶላት እገዳ አወገዘች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቢላል መረጃችን ጀምሯል። መረጃዎቹን ወደ እናንተ በማድረስ እኔ እስማኤል ተክለስላሴ አብሪያችሁ ቆይታ አደርጋለሁ። የአልአዝሃር ዩኒቨርሲቲ ምሩቅና የቀድሞ የአወሊያ መምህር እንዲሁም የአወሊያ መምህራን ማህበር ሰብሳቢ የነበሩት ሼክ ኢድሪስ ሐሰን ከዚህ ዓለም በሞት ተለይቷል። የቀብር ስነ ስርዓታቸው በኮልፌ ኢማም ሐሰን መስጂድ ሰላተል ጀናዛ ተሰግዶባቸው ከዙሁር ሰላት በኋላ በኮልፌ ሙስሊም መካነ መቃብርም ተፈጽሟል። አላህ ጀነተል ፊርዶስን እንዲወፍቃቸውና ለቤተሰቦቻቸው ሰብርን እንዲለግሳቸውም ቢላል ቲቪ ይመኛል።
መታወቂያ ሳይዙ መንቀሳቀስ ከ3 እስከ 10 ዓመት እንደሚያስቀጣ የአዲስ አበባ ከተማ አስተዳደር የሰላምና ጸጥታ ቢሮ አስታውቋል። የአዲስ አበባ ከተማ አስተዳደር የሰላምና ጸጥታ ቢሮ ከአስቸኳይ ጊዜ አዋጅ ጋር በተያያዘ በመታወቂያ አሰጣጥ ላይ ባደረገ ውይይት የአስቸኳይ ጊዜ አዋጁን መሰረት በማድረግ የጊዜያዊ መታወቂያ አሰጣጥ መመሪያ መዘጋጀቱንም ገልጿል። ሰላማዊ ዜጎችን ከጸረ ሰላም ቡድኖች ለመለየትና ሐሰተኛ መታወቂያዎችን ለመከላከል ዓላማ ያደረገ መሆኑን የጠቀሱት የቢሮ ኃላፊው ለማይገባ ሰው ጊዜያዊ መታወቂያ እንዲሰጥ ያደረገ አካል ግን ከ3 እስከ 10 ዓመት የሚደርስ የእስር ቅጣት እርምጃ ይወሰድበታልም ብሏል። ጊዜያዊ የመታወቂያ አሰጣጥ መመሪያን በተመለከተ የቢሮው ኃላፊ ዶክተር ቀንአያ ደታ እንደተናገሩትም መደበኛ የነዋሪነት መታወቂያ የሌላቸው ዜጎች ከህዳር 6 ጀምሮ ባሉት 15 ቀናት ውስጥ ጊዜያዊ መታወቂያ መውሰድ ይገባቸዋልም ብሏል። ከ15 ቀናት በኋላ መታወቂያ ሳይዙ የሚገኙ ሰዎች ተጠያቂ ይሆናሉም ብሏል። የሎጂስቲክና የሰው ኃይል ቅድመ ዝግጅት ተካሂዶ አርብ ህዳር 10 2014 በየክፍለ ከተማው ጊዜያዊ መታወቂያ ለማህበረሰቡ ለመስጠት ዝግጅት መጀመሩም ተገልጿል። ጊዜያዊ መታወቂያ የሚወሰደውም በአዲስ አበባ ከተማ የሰላምና ጸጥታ መዋቅር እንዲሁም በድሬዳዋ በክልሎች ደግሞ በፖሊስ መዋቅሮች መሆኑም ታውቋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ሰዎችን በቁጥጥር ስር በማዋል ረገድ የአስቸኳይ ጊዜ አዋጁ የሰብአዊ መብት መርሆችን ባከበረ መልኩ አለመተግበሩንም አስታውቋል። አዋጁ ከታወጀበት ጀምሮ በቁጥጥር ስር የዋሉ ሰዎችን የተመለከቱ መረጃ ለማሰባሰብ አለመቻሌ አሳስቦኛል ሲል መግለጫ ያወጣው ኢሰመኮ በአዲስ አበባ በቂርቆስና በየካ ክፍለ ከተማዎች ማቆያዎች ለጉብኝትና ከፖሊስ አባላት ጋር ለመወያየት ቢችልም ከበላይ ትዕዛዝ አልመጣልንም በሚል ምክንያት በአዲስ ከተማ፣ በልደታ፣ በጉለሌ፣ በቦሌና በአራዳ ክፍለ ከተሞች ይህንን ለማድረግ አለመቻሉን ገልጿል። በቂርቆስ ክፍለ ከተማ 714፣ በድሬዳዋ ደግሞ እስከ 300 የሚሆኑ ሰዎች መታሰራቸውን ለማወቅ ችያለሁ ያለው ኢሰመኮ የታሰሩ ሰዎችን ብዛት በሚመለከት የተሟላ መረጃ ለማግኘት አለመቻሉን ገልጿል። በቁጥጥር ስር የማዋሉ ሂደት አሁንም የቀጠለ በመሆኑ በአዲስ አበባ ከተማ ብቻ በሺዎች የሚቆጠሩ ሰዎች መታሰራቸው ይገመታልም ተብሏል። አንዳንዶች ጣቢያዎችና የማቆያ ስፍራዎች በጣም የተጣበቡ በቂ መጸዳጃ የሌላቸውና በቂ አየርና ብርሃን የማያገኙ እንደሆኑ ለኮሮና ወረርሽኝ ተገቢው ትኩረት አለመሰጠቱንም ኮሚሽኑ አስታውቋል። በመሆኑም አዋጁ መርሆችን ባከበረ መልኩ እየተተገበረ አይደለም ያለው ኮሚሽኑ መረጃ ያልተገኘባቸው የሚያጠቡ እናቶች፣ አረጋውያንና የጤና ችግር ያለባቸው ሰዎች በአፋጣኝ ከእስር እንዲለቀቁ፣ አዋጁ ከመድሎ ነፃ በሆነ መልኩ እንዲከናወን፣ ሰብአዊ አያያዙ እንዲሻሻልና ለክትትል ተግባራቱ ተገቢው ትብብር እንዲደረግም አሳስቧል። ተመልካቾቻችን፣ ቢላል መረጃችን ቀጥሏል። በዝርዝር ወደ ያዝነው መረጃችን ስናመራ የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴታው ከበደ ደሲሳ በወቅታዊ ሀገራዊ ጉዳዮች ላይ በሰጡት መግለጫ ሰብአዊ እርዳታ ጭነው ትግራይ ከገቡ ከ1114 ተሽከርካሪዎች ውስጥ 872ቱ ህወሓት ለጦርነት የተጠቀመባቸው ነው ብሏል። በመግለጫቸውም አንዳንድ የምዕራባውያን የእርዳታ ድርጅቶች መንግስት የሰብአዊ እርዳታ ለማድረስ እንቅፋት ሆኗል የሚሉት ሀሳብ ተቀባይነት እንደሌለውም ተናግሯል። መንግስት በሁሉም አካባቢዎች የሰብአዊ እርዳታ እንዲዳረስ በቁርጠኝነት እየሰራ መሆኑን በማንሳትም ዓለም አቀፍ የሰብአዊ እርዳታ ድርጅቶች ሁሉንም ዜጎች በእኩል እንዲያዩም ጥሪ አቅርበዋል። በተጨማሪም የተወሰኑ የውጭ መገናኛ ብዙሃን ተቋማት አሁንም ኢትዮጵያን በሚመለከት የሚሰራጩትን ሐሰተኛ ዘገባ መቀጠሉንም አመላክቷል። ነዋል መሐመድ ተጨማሪ አላት። ሰብአዊ እርዳታ ጭነው ትግራይ ከገቡ ከ1114 ተሽከርካሪዎች ውስጥ 872ቱን ህወሓት ለጦርነት እየተጠቀመባቸው መሆኑን የመንግስት ኮሚኒኬሽን አገልግሎት አስታውቋል። የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታው ከበደ ደሲሳ በወቅታዊ አገራዊ ጉዳዮች ላይ መግለጫንም ሰጥቷል። በመግለጫቸውም አንዳንድ የምዕራባውያን የእርዳታ ድርጅቶች መንግስት የሰብአዊ እርዳታ ለማድረስ እንቅፋት ሆኗል የሚሉት ሀሳብ ተቀባይነት እንደሌለውም ተናግሯል። የተወሰኑ ዓለም አቀፍ ሰብአዊ ድርጅቶች ከሰብአዊ ስራዎች ይልቅ ፖለቲካዊ ትርፍ ላይ
አተኩራል ያሉት ሚኒስተር ዴታውም እርዳታ እየደረሰ አይደለም በሚል እየሰነዘሩ ያሉት ሐሳብም ተቀባይነት የሌለው ብቻ ሳይሆን ለህዋት ይወገን አቋም መሆኑንም አቶ ከበደም ገልጿል። ተቋማቱ የህዋት በወረራ በያዛቸው አካባቢዎች በሚገኙ ዜጎች ላይ የሚያደርሳቸውን ሰብአዊ ጥሰቶችን ለማንሳት እንደማይደፍሩ ማንስተዋል። ይህም የህዋት ቡድን እየፈጸመ ያለውን ወንጀል ለመደበቅ ብሎም የራሳቸውን ድብቅ ፍላጎት ለማሳካት የሚያደርጉት ሴራ መሆኑንም አስረድተዋል። በአማራና በአፋር ክልሎች ህዋት ወረራ በፈጸመባቸው አካባቢዎች ለችግር የተዳረጉ ዜጎች ከአጠቃላይ የትግራይ ህዝብ እንደሚበልጥ የተናገሩት ሚኒስትር ዴኤታውም የተወሰኑ ተቋማት በእነዚህ አካባቢዎች እርዳታ ለማሰራጨት ፈቃደኛ ለመሆናቸውንም ጠቁመዋል። መንግስት በሁሉም አካባቢዎች የሰብአዊ እርዳታ እንዲደርስ በቁርጠኝነት እየሰራ መሆኑን በማንሳትም ዓለም አቀፍ የሰብአዊ እርዳታ ድርጅቶች ሁሉንም ዜጎች በኩል እንዲያዩም ጥሪን አቅርቧል። የአገልግሎት ሚኒስትር ዴኤታው በተጨማሪም የተወሰኑ የውጭ መገናኛ ብዙሀን ተቋማት አሁንም ኢትዮጵያን በሚመለከት የሚያሰራጩትን ሀሰተኛ ዘገባ መቀጠሉንም አመላክቷል። በተለይም እንደ ሲኤንኤን፣ ቢቢሲ፣ ሮይተርስን የመሳሰሉ የውጭ መገናኛ ብዙሀን ድርጅቶችም ኢትዮጵያን በሚመለከት ባሰራጯቸው የተዛቡ ዘገባዎች ሳቢያ የዓለም አቀፍ ማህበረሰብ ብዥታ ውስጥ እንዲገባ ማድረጉንም ሚኒስትር ዴኤታውም አክለው ገልጸዋል። ይሁንና በሀሰተኛና ምንጫቸው ባልታወቁ መረጃዎች የተሰናሰሉት ዘገባዎች ብዙም ሳይቆዩ ከእውነታ የራቁ መሆናቸው ታይቷልም ነው ያሉት። በዚህም በተዛቡ መረጃዎች ሳቢያ ብዥታ ውስጥ ገብተው የነበሩ ጥቂት ሀገራትም ዜጎቻቸው ወደ ኢትዮጵያ እንዳይገቡ፣ የገቡትም በአፋጣኝ እንዲወጡ ያስተላለፉትን መልእክት እንዲያስተካከሉ ይገኛሉም ብሏል ሚኒስትር ዴኤታው። በመጨረሻም በአጠቃላይ ኢትዮጵያውያን በሀገር ውስጥና በውጭ ለክተት ዘመቻው የሰጡት ምላሽና የውጭ ዲፕሎማሲ ጫናና ጣልቃ ገብነትን ለመመከት ላሳዩት ቁርጠኝነት ምስጋና ያቀረቡት ሚኒስትር ዴኤታውም በቀጣይም ኢትዮጵያውያን ለክተት ዘመቻ መልስ በመስጠት የጠላትን ህልም ማምከን እንደሚገባቸውም አሳስበዋል። የቤኒሻንጉል ጉሙዝ ክልል ልዩ ኃይል አዛዥ በቁጥጥር ስር መዋላቸው ተሰማ። የቤኒሻንጉል ጉሙዝ ክልል ልዩ ኃይል አዛዥ ኮማንደር ኤዶሳ ጎሹን ጨምሮ የግልገል በለስ ከተማ ከንቲባ አቶ ሀብታሙ ባልዳና የመተከል ዞን ኮሚኒኬሽን መምሪያ ኃላፊ አቶ ገበየሁ ጀጎዴ በቁጥጥር ስር መዋላቸውም ተሰምቷል። የክልሉ ፖሊስ ወንጀል መከላከል ዘርፍ ምክትል ኮሚሽነር ምስጋናው እንጃፋታ የልዩ ኃይል አዛዡ ከሳምንት በፊት በክልሉ በሚገኘው ካማሺ ዞን በቁጥጥር ስር መዋላቸውን ሪፖርተር ጋዜጣ አስነብቧል። የግልገል በለስ ከተማ ከንቲባና የመተከል ዞን ኮሚኒኬሽን መምሪያ ኃላፊ ደግሞ መተከል ዞን ውስጥ በተቋቋመው ኮማንድ ፖስት ውሳኔ እንደታሰሩም ገልጿል። የእስራቸውን ሁኔታ በተመለከተ ያልተጣሩ መረጃዎች አሉ ያሉት ምክትል ኮሚሽነሩ ያሉትን መረጃዎች እየገመገሙ መሆኑንም አስታውቋል። ከውጭ የአፍሪካ ህብረትና ሩሲያ በኢትዮጵያ ባለው ወቅታዊ ሁኔታ ላይ መወያየታቸው ተነግሯል። ሁለቱ ወገኖች ውይይት ያደረጉት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህመት በሞስኮ ይፋዊ የስራ ጉብኝት ባደረጉበት ወቅት መሆኑም ተገልጿል። የአፍሪካ ህብረት በጦርነት ላይ ያሉ ወገኖችን ለማስታረቅ የሚያደርገውን ጥረት ሩሲያ በመልካም ጎን እንደምትመለከተውም አስታውቃለች። ኢማን መሐመድ ተጨማሪ አላት። የአፍሪካ ህብረትና ሩሲያ በኢትዮጵያ ባለው ወቅታዊ ሁኔታ ላይ መወያየታቸው ተነግሯል። ሁለቱም ወገኖች ውይይት ያደረጉት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት በሞስኮ ይፋዊ የስራ ጉብኝት ባደረጉም ወቅት መሆኑ ተገልጿል። ሙሳ ፋኪ ማህማት በሞስኮ ቆይታቸው ከሩሲያውያን የውጭ ጉዳይ ሚኒስተር ሴርጌ ላቭሮ ጋር ውይይት ማድረጋቸውንም ተገልጿል። ሁለቱም ወገኖች በኢትዮጵያውያን ከባድ ችግር ፈጣን መፍትሄ እንደሚፈልጉ ተነጋግረዋል ነው የተባለው። የአፍሪካ ህብረት በጦርነቱ ላይ ያሉ ወገኖችን ለማስታረቅ እያደረገ ያለው ጥረት ሩሲያን በመልካም ጎን እንደምትመለከተው መግለጹን በኢትዮጵያ ከሩሲያ ኤምባሲ መረጃ ማግኘቱን አልአይን ኒውስ አስታውቋል። ከዚህም ባለፈ በሌሎች አፍሪካ ሀገራት ላይ ያሉ ግጭቶችን መፍታት እንደሚገባው ሁለቱ ወገኖች ተግባብተዋል ነው የተባለው። ከዚህም ባለፈ በሊቢያ፣ በሶማሊያ፣ ሱዳን፣ ማዕከላዊ አፍሪካ ሪፐብሊክ እና በሌሎችም ሀገራት ያሉን ሁኔታዎች በተመለከተ ውይይት ተደርጓል ነው የተባለው። ሙሳ ፋኪ ማህማት ሰርጌ ላቭሮ ጋር ከአውሮፓውያን 2022 እስከ 2025 በሁለቱም ወገኖች የሚተገበር የትብብር ስራ ቶሎ ለማጠናቀቅም ተሰምቷል ነው የተባለው። ይህ የትብብር ስራ በሩሲያውያን የሶንቺ ከተማ የተፈራረሙ የሁለቱ ወገኖች ትብብር አካል እንደሆነም ተገልጿል። ሁለቱ ወገኖች በሩሲያና በአፍሪካ ህብረት ስትራቴጂያዊ ወዳጅነት ዙሪያም መወያየታቸው ነው የተገለጸው። ውይይታቸውም የጋራ ግቦችን ለማሳካት፣ ሰላም ለማስፈን፣ ጸጥታን ለማረጋገጥ፣ መረጋጋትን ለማምጣት፣ ዘላቂ ልማት
ዲፕሎማሲ ለማረጋጋት ዙሪያ ላይ ያተኮረ እንደነበረም ተገልጿል። የተባበሩት መንግስታት ድርጅትን ጨምሮ ከሌሎች ዓለም አቀፍ ድርጅቶች ጋር ያለው ትብብር ማጠናከር በሚቻልበት ሁኔታ ላይ ምክክር ተደርጓል ነው የተባለው። ሽብርተኝነትን በጋራ መመከትን ጨምሮ ሌሎች አፍሪካውያን ስጋቶችን ለመቅረፍ ኢኮኖሚያዊ ትስስርን ማበረታታት፣ በትምህርትና በሳይንስ በቴክኖሎጂ በጋራ መስራትና የመሳሰሉት ላይ ትኩረት ማድረግ እንደሚገባም ተነጋግሯል ተብሏል። በአጠቃላይ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሻ ፋኪ ማህማት ከሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር በቀጠናዊ ዓለም አቀፋዊ አጀንዳዎች ላይ መክረዋል ነው የተባለው። ፓኪስታን በህንድ ግዛት ውስጥ በሙስሊሞች የጁምዓ ሰላት ላይ የተጣለው ንገዳ አውግዛለች። የፓኪስታን የውጭ ጉዳይ ሚኒስትር ዛሬ ባወጣው መግለጫውም በህንድ ውስጥ በጁምዓ ሰላት ላይ የተጣለው ንገዳና በሙስሊሞች የአምልኮ ቦታዎች ላይ እየደረሰ ያለውን ጥቃት አጥብቃ አውግዛለች። የሚኒስትሩ ቃል አቀባይ አሲም ኢፍቲካር አህመድ በአክራሪ የሂንዱ ቡድኖች አማካኝነት በመስጂዶች ላይና በሙስሊሞች ላይ የጸሎት ቦታዎቻቸው የሚፈጸሙ አጸያፊ ድርጊቶችን በእጅጉ እንደሚያሳስባቸውም ገልጸዋል። ቡድኖች ለአንድ ወር ያህል ከዋና ከተማዋ ከኒው ደልሂ ጎን ለጎን ሙስሊሞችን በመንግስት በተዘጋጀላቸው ቦታዎች ላይ የጁምዓ ሶላትን ለመከልከል መሞከራቸውም ተነግሯል። የሲቪል መብቶች ጥበቃ ማህበር የተሰኘው የዜጎች መብት ተሟጋች ቡድን እንደገለጸውም ባለፈው ወር በህንድ ሰሜናዊ ምስራቅ ትሪፑራ ግዛት በትንሹ 16 መስጂዶች መውደማቸውንና የሙስሊሞች ቤቶችና ሱቆች መቃጠላቸውን አናዶሉ በዘገባው ጠቅሷል። በመጨረሻም ኢስላማባድ ዓለም አቀፉ ማህበረሰብ እያደገ የመጣውን ኢስላሞፎቢያና በህንድ ሙስሊሞች ላይ የሚደርሰውን የኃይል ጥቃት እንዲያስተውልና አናሳ ብሔረሰቦችንና የአምልኮ ቦታዎቻቸውን ለመጠበቅ አፋጣኝ እርምጃዎችን እንዲወስድም ጠይቋል። የአፍጋኒስታን ተጠባባቂ የውጭ ጉዳይ ሚኒስትር አሚር ኻን ሙታኪ ለዩናይትድ ስቴትስ ኮንግረስ በጻፉት ደብዳቤ በዩናይትድ ስቴትስ መንግስት የታገዱ የአፍጋኒስታን ማዕከላዊ ባንክ ንብረቶች እንዲለቀቁም ጠይቋል። የአሜሪካ መንግስት በአፍጋኒስታን የተከሰቱ ያሉትን የሰብአዊና ኢኮኖሚያዊ ቀውሶች ለመቅረፍ ኃላፊነት የተሞላበት እርምጃ እንዲወስድ የተጠየቀ ሲሆን ለወደፊት ግንኙነቶች በሮች እንዲከፈቱ የአፍጋኒስታን ማዕከላዊ ባንክ ንብረቶች እንዳይታገዱና ባንኮች ላይ የተጣለው ማዕቀብ እንዲነሳም ጠይቋል። አፍጋኒስታንም አሜሪካን ጨምሮ ከሁለት ሀገራት ጋር ጥሩ ግንኙነት እንደምትፈልግም ገልጻለች። ኗል መሐመድ ተጨማሪ አላት። የአፍጋኒስታን ተጠባባቂ የውጭ ጉዳይ ሚኒስትር አሚር ኻን ሙታኪ ለዩናይትድ ስቴትስ ኮንግረስ በጻፉት ደብዳቤ በዩናይትድ ስቴትስ መንግስት የታገዱ የአፍጋኒስታን ማዕከላዊ ባንክ ንብረቶች እንዲለቀቁም ጠይቋል። ሙታኪ የዶሃውን ስምምነት ከተፈራረሙ በኋላ እስላማዊ ኤምሬትስና አሜሪካ በቀጥታ ግጭት ውስጥ ሆነ በወታደራዊ ተቃውሞ ውስጥ አይደሉም ሲሉም ተናግሯል። አዲሱን መንግስት ይፋ ባደረገበት ወቅትም የአሜሪካ አስተዳደር በማዕከላዊ ባንካችን ንብረቶች ላይ ማዕቀብ መጣሉ በጣም የሚያስደንቅ ነው ያሉት ሚኒስትሩ ይህኛ ከምንጠብቀውና ከዶሃ ስምምነት ጋር የሚጻረር ነውም ብለዋል በደብዳቤያቸው። በተጨማሪም የአፍጋኒስታን ንብረቶችን ማቀዝቀዝ ችግሩ ሊፈታው አይችልም ብለን እናምናለን ያሉት ሚኒስትሩም የህዝባቸው መሰረታዊ ፈተና የፋይናንስ መሆኑን ጠቅሰው የስጋቱ መነሻም በአሜሪካ መንግስት በመታገዱ ሳቢያ መሆኑንም ተናግሯል። አክለውም ይህ ውሳኔ የአሜሪካ ህዝብ ፍላጎት እንዳልሆነ ገልጸው የአሜሪካ መንግስት በእኛ ላይ የጣለው እገዳ ማንሳት አለበትም ብለዋል። የውጭ ጉዳይ ሚኒስትሩ በደብዳቤው እንዳሰፈረውም የክረምት ጊዜያት እየቀረበ በመሆኑ በአፍጋኒስታን ያለው ችግር እየጨመረ ይሄዳል ብሏል። ስለሆነም የአሜሪካ ኮንግረስና የአሜሪካ መንግስት ውሳኔውን ገምግመው ንብረቶቹን እንዲለቁም አሳስቧል። ይህ ካልሆነ ግን የአፍጋኒስታን መንግስትና ህዝብ ችግሮች እንደሚገጥሟቸውና በአካባቢውና በዓለም ላይ የስደተኞች ቁጥር እንዲጨምር ምክንያት ስለሚሆን ይህም ለዓለም ተጨማሪ ሰብአዊና ኢኮኖሚያዊ ስጋትና ቀውስ ሊያጋጥም ይችላልም ብለዋል። ከዚህ በተጨማሪም የዩናይትድ ስቴትስ ማዕቀቦችና የአፍጋኒስታን ንብረቶች መታገዳቸውን የአፍጋኒስታን ጤና፣ ትምህርትና ሌሎች የሲቪል ሰርቪስ ስርዓቶች እየጎዱ እንደሆነም በደብዳቤው ጠቅሷል። በመጨረሻም የአሜሪካ መንግስት በአፍጋኒስታን እየተከሰቱ ያሉትን ሰብአዊና ኢኮኖሚያዊ ቀውሶች ለመቅረፍ ኃላፊነት የተሞላበት እርምጃ እንዲወስድ እየጠየቀም ሲሆን ለወደፊት ግንኙነቶች በሮች እንዲከፈቱ የአፍጋኒስታን ማዕከላዊ ባንክ ንብረቶች እንዳይታገዱና ባንኮች ላይ የተጣለው ማዕቀብ እንዲነሳም ጠይቋል። አፍጋኒስታንም አሜሪካኖችን ጨምሮ ከሁሉም ሀገራት ጋር ጥሩ ግንኙነት እንደምትፈልግም ገልጻለች። በመጨረሻም የአሜሪካ የውጭ ጉዳይ ሚኒስትር የአፍሪካ ረዳት ሚኒስትር ማሪ ካትሪን በሱዳን በቁም እስር ላይ የሚገኙትን የቀድሞውን ፕሬዝዳንት አብደላ ሐምዶክን ማግኘታቸውን አስታውቋል።
ረዳት ሚኒስትሩ በሱዳን ለሶስት ቀናት ባደረጉት ጉብኝት አብደላ ሐምዶክን ሲያገኙ የሱዳን ዴሞክራሲያዊ ሽግግር ወደነበረበት መመለስ በሚቻልባቸው መንገዶች ላይ ስለመወያየታቸው በትዊተር ገጻቸው አስፍሯል። ማሪ ካትሪን ከአብደላ ሐምዶክ በተጨማሪ በአገሪቱ የሚካሄደውን መፈንቅለ መንግስቱን የመሩት የጦር አዛዡ አብዱል ፈታህ አልቡርሃን ጋር ውይይት ማድረጋቸውን የሱዳን ዜና አገልግሎት ዘግቧል። አልቡርሃን በዋሽንግተንና ካርቱም መካከለ ያለውን ታሪካዊ ግንኙነት አድንቀው ይህንን የበለጠ ለማጠናከር ሀገራቸው ፍላጎት እንዳላት መናገራቸውም ተዘግቧል። አብዱል ፈታህ አልቡርሃን ወታደራዊ ክንፉ ስልጣን ላይ መቆየት ፍላጎት እንደሌለው ገልጸው ያለምንም ቅድመ ሁኔታ ሀገርን ወደ መረጋጋት የሚያመጣ ውይይት ለማድረግ ዝግጁ እንደሆኑም ተናግሯል። ሱዳናውያን ችግራቸውን በራሳቸው እንደሚፈቱና የዋሽንግተን አስተዋጽኦ የሚሆነው ሁኔታቸውን ማመቻቸት ብቻ እንደሆነም ዲፕሎማቷ ተናግሯል። ተመልካቾቻችን ቢላል መረጃችን የተከታተላችሁት ይመስል ነበር። ከቀሪ የቢላል ቴሌቪዥን ፕሮግራሞች ጋር መልካም ቆይታ። Spring Gardens Academy መገናኛ ኮከብ ህንጻ ፊት ለፊት በሚገኘው የተንጣለለ ግቢው ልጆችን አዘጋጅቶ ለማብቃትና ስኬታማ ለማድረግ እየተጋ የሚገኘው Spring Gardens Academy በ2014 የትምህርት ዘመን ተማሪዎችን ለመቀበል ቅድመ ዝግጅቱን አጠናቆ በመዝገባ ላይ ይገኛል። ለልጆቹ ጥራት ያለው ትምህርት በሰላማዊና ምቹ አካባቢ ለማግኘት ምርጫው Spring Gardens Academy ይሁን። አድራሻችን 24 ኮከብ ህንጻ ኢትዮጵያ ንግድ ባንክ ፊት ለፊት በስልክ ቁጥር 0118639946 ያገኙናል። Spring Gardens Academy አልነጃሺ የባህል ህክምና መስጫ ማዕከል የባህል ህክምና ለብዙ ሺህ ዓመታት አማራጭ ህክምና መንገድ ሆኖ በመላው ዓለም ጥቅም ላይ ውሏል። በቻይና፣ በግሪክ፣ በግብጽና ሌሎች ሀገራት ከ5000 ዓመት በላይ ተፈጥሯዊ የሆነው የህክምና መንገድ ተጠቅመዋል። አልነጃሺ የባህል ህክምና ማዕከል የረጅም ጊዜ ልምድ ባላቸው ባለሙያዎች በንጹህና ጽዱ ተቋሙ ለተለያዩ አይነት በሽታዎች የባህላዊ ህክምናና አገልግሎት እየሰጠ ይገኛል። በአልነጃሺ የባህል ህክምና ማዕከል ለኪንታሮት፣ ለማህፀን ህክምና፣ ለጉበት በሽታ ወይም ለወፍ፣ ለደም ግፊት፣ ለወር አበባ መዛባት፣ ለጨጓራ፣ ለሪህ፣ ለአስም፣ ለሚጥል በሽታና ለሌሎች የጤና ችግሮች መፍትሄ ያገኛሉ። እርስዎ ወደኛ ጋር ይምጡ። ጤንነቱ የተሻለ ደረጃ ላይ እንዲሆን ሁሉን ነገር እናደርጋለን። አድራሻ አዲስ አበባ አየር ጤና አካባቢ አዶናይ ካፌ ጀርባ ያገኙናል። ለበለጠ መረጃ በ0913001817 በ0905252525 ይደውሉልን። አልነጃሺ የባህል ህክምና ማዕከል። የመዲናችን አዲስ አበባ የልብ ትርታ ይሆናል ተብሎ በሚጠበቀውና በዱባይ መንግስት ከለጋሃር ጀርባ በሚገነባው የኤግል ሂልስ ፕሮጀክት በ600 ሜትር ርቀት ላይ የሚገኝ ውብና ዘመናዊ ባለ 15 ፎቅ አፓርታማ ባለቤት መሆን ይፈልጋሉ? ግንባታው ከ70 በመቶ በላይ የተጠናቀቁትን እነዚህን ቤቶች በቅናሽ ዋጋ ዛሬውኑ ይሸምቱ። ባለ 1 መኝታ 71 ካሬ፣ ባለ 2 መኝታ 81 ካሬ፣ ባለ 3 መኝታ 132 እና 137 ካሬ ቤቶችን ከኛ ያገኛሉ። ቅድመ ክፍያ 30% ብቻ ሲሆን ቀሪውን 70% በሁለት ዓመት ጊዜ ውስጥ በ6 ጊዜ ክፍያ ቀስ ብለው የሚከፍሉት ይሆናል። ሙሉ ክፍያ ለሚከፍሉ ደንበኞች እስከ 10% ቅናሽ እናደርጋለን። ለበለጠ መረጃ በ0992232323 ይደውሉ። በቴሌግራም፣ ዋትስአፕ፣ ቫይበር እና ኢሞ ያገኙናል። በዱባይ ለስራም ሆነ ለመዝናናት የነበረውን ቆይታ ጨርሰው ወደ ኢትዮጵያ ለመመለስ የኮቪድ-19 ምርመራ ሲፈልጉ ወደ ሪአት ሜዲካል ይደውሉ። በብርሃን ፍጥነት ያሉበት መጥተን የኮቪድ-19 ምርመራ እናደርጋለን። ውጤቱንም በፍጥነት እንልክልዎታለን። ከሶስት በላይ ሆኖ በቡድን ለሚመጡ ሰዎች ታላቅ ቅናሽ አዘጋጅተናል። ከእንግዲህ ለኮቪድ ምርመራ ብለው በዱባይ የሚያጠፉት ጊዜ አይኖርም። ይደውሉልን። ያሉበት ድረስ መጥተን በፍጥነት ምርመራውን እናደርጋለን። የተለየ የህመም ስሜት ሲሰማውም ሆነ ለድንገተኛ ህመም ወደ ሪአት ሜዲካል ከደወሉ የህክምና ባለሙያዎቻችን ፈጣን ድጋፍ ለመስጠት ሁሌም ዝግጁ ናቸው። ለበለጠ መረጃ በስልክ ቁጥር 97154305-0300፣ በዋትሳፕ ቁጥር 97152282300 አሊያም በድህረ ገጻችን www.riatuae.com ላይ ያገኙናል። ሪአት ሜዲካል ትሪትመንት እና ፋሲሊቴሽን